Paratishi and the Matosavas nuclear tormasaria, Loya Saman Atlantic Torkal Kidander Jitne Torna, Amnestishes at Ematosavasavat nuclear tormasaria, Loya Rusia Mangus, Bakarbat Mafata at Chota Samtual, Mella Alem Bukrel, Lessamentorat Vakatalaska feet or Natvasgat Nabatek, Almo Macaletum Tenegrual, Le Alamaka for Tretania Zagabachin, Martania Sana Dana, or is a good dino cat and a tane Zagabau Garret Ugustu Bakalane. በመካከለኛው ምስራቅ ታማኒነት የናጣው በተለይም ደግሞ በፍልስጤማውያኑ ፕሬዚደንት ማህሙድ አባስ አንደበት ተከዳው ያለችው አሜሪካ የበላን ያብላለዋል የለበሰን ይበርደዋል ያስባላትን ብሶቷን በፕሬዚደንት ጆሴፍ ባይደን አንደበት አሰምታለች። የፍልስጤማውያኑ ፕሬዚደንት ማህሙድ አባስ በካዛኪስታን እየተካሄደ ካለው ስብሰባ ጎን ለጎን ከሩሲያው ፕሬዚደንት ቭላድሚር ፑቲን ጋር መነጋገራቸው ታውቋል። በዚያ የሁለቱ አካላት ውይይት ታዲያ አባስ ፑቲንን እንዲያሏቸው ነው ያለው ጄዊሽ ኒውስ ሲንዲኬት። ፑቲን ሆይ ከእንግዲህ በፍልስጤምና በእስራኤል መካከል አሜሪካ ይሏት ሀገርና ፖለቲከኞቿ ሰላም ያወርዳሉ በሚዛናዊነት ያደራድራሉ ብለን አንጠብቅም። ቀድሞ ነገር አሜሪካ ለዓለም ሰላም የቆመች ሀገር ናት ወይ ሲሉ ነው የጠየቁት። እልህ ባንዘረዘረው ስሜት አባስ አክለውም ራማላ ህርካቷና እምነቷ ከእንግዲህ በሞስኮ አጋርነት ብቻ ይሆናል ነው ያሉት። ሩሲያ ለዓለም አቀፉ ፍትህና ህግ መከበር የቆመች ብቸኛዋ ሀገር ናት ምን ያሉት። ይህንን ዜና የሰማው የዋይት ሀውስ ባለስልጣናት ደግሞ በሰጡት ያጸፋ ምላሽና የአግዚዮስ ማብራሪያቸው አባስ እንዴት አስተዋይነት የጎደላቸው ሰው ናቸው? እንዴት ሩሲያ ለዓለም አቀፉ ህግና ፍትህ የቆመች ሀገር ናት ይላሉ? በቅርቡ እንኳን አላዩም እንዴ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ምን ያህል እንደተወገዘች እንደተጠለጠለች ሲሉ ከወቀሳ ያለፈ ዛቻቸውን አሰምተዋል። የዋይት ሀውስ ብሔራዊ ጸጥታ አማካሪ ጃክ ሱሊቨን ከንፈራቸው እንደ ህጻን ልጅ እየተርበተበተ በሰጡት የንዴት ማብራሪያ የአሜሪካ ፕሬዚደንቶች በእስራኤልና በፍልስጤም መካከል ሰላም ይሰፍን ዘንድ ለዘመናት ያደረጉት ጥረት ሁሉ መናቀረ። ለመካከለኛው ምስራቅ ምድር ከአሜሪካ በላይ ስለ ሰላም የሰራ ሀገር የለም። ፕሬዚደንት ጆ ባይደን ስልጣን ከያዙበት ከጥር 2021 ጀምሮ ለፍልስጤማኑ ከግማሽ ቢሊዮን ዶላር በላይ እርዳታ ሰጥተዋል። ያ ገንዘብ እኮ በትራምፕ አስተዳደር እንኳ የተቋረጠ ነበር። ባይደን ግን ያንን እርዳታ መልሰው ለቀውታል። እስኪ ፑቲን ለፍልስጤም ምን ሰጠ ምን አደረገ ሲሉ ጠይቀዋል። ምዕራባውያኑና ሩሲያ ከባሰው ወደ ከፋ ዘቅት የገደለው አፋፍ ቆመው በኒውክለር ሰይፍ በሚዛዛቱበት በዚህ ወቅት ከፍልስጤማውያን ወገን የዚህ መሰል አስተያየት መሰማቱ ታዲያ ለአሜሪካ ከጎድን አጥንት በላይ ስብራት ሆኖ ይጠዘጥዛት ይዟል። በምዕራባውያኑ ዘንድ እንደ ቀንደኛ የዓለም የሰላም ጠንቅና ጠላት የሚታዩት ፑቲን በፍልስጤማውያኑ ዘንድ የሰላም ሐዋርያና አርአያ ተደርገው ሲሞካሹ መስማት ለባይደንና ለአስተዳደራቸው ቅዠት ነውና በዚያ የመካከለኛው ምስራቅ አሜሪካ ኢራንን ጠምዳ ከመያዟ ውጪ እንደነ ሳውዲ አረቢያ ያሉትን የአፍም ቢሆን ወዳጆቿን በዚህ ቅጽበት አጣቸዋለሁ ብላላሰበችም። ባለፈው ሳምንት ከሳውዲ አረቢያ ባለስልጣናት ጋር ከዛቻ ያለፈ ግልጥ ማስፈራሪያዋን ያሰጣት ጉዳይ ሳውዲ አረቢያ ከሩሲያ መሪዎች ጋር ተመሳጥራ የነዳጅ ዘይት ምርት መቀነስና የዋጋ መቁረጥ ደንግጋለች በሚል መሆኑ አይዘነጋም። በሁለት ሳምንት ሁለት የመካከለኛው ምስራቅ ቀጠና ህዝቦች እንደተለዩት ያሰላቸው አሜሪካ ምን ነው ተለየሽኝን ብታንጎራጉርም አይበዛባትም። ለምን ቢሉም ቀስ በቀስ እያነከሰ የሚንሸራተት ወዳጅ ቢጠግኑ ቢያስሩት እንደ ድሮ አይሆንም ይባላልና ነው። አሜሪካ ከትልቋ በላ ጣ ሩሲያ ጋር የሚሳሳቁት ሀገራትና መሪዎች ባይኗ የሚጥሚጣን ያህል ናቸው። ሩሲያ በዩክሬን የተነሳ ለአሜሪካ ታዛዥ የሆነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በምስራቅ አውሮፓ ምድር እያመለገ ለዩክሬን ከግንባር እስከ ደጀን የመሰለፉ ነገር በቀጥታ የኒውክለር ጦር መሳሪያዋን አፈሙዝ አነጣጥራ ጣቷን ምላጩ ላይ አድርጋ እንድትቆም አብቅቷታል። በአንጻሩ ደግሞ የሰላሳ አባል ሀገራቱ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ዛቻና ፍራቻ የተነሳ በ14 አባል ሀገራቱ የኒውክለር ጦር መሳሪያ ጦር ልምምድ ከዛሬ አመሻሽ ይጀምራል ነው የተባለው። በዚህ በታሪክ እጅግ ከባድ በተባለለት የኔቶ የኒውክለር ጦር መሳሪያ ጦር ልምምድ ላይ ታዲያ አባል ሀገራቱ ከላይ ከጦር አውሮፕላኖች ላይ እንዴት የአቶሚክ ቦምብ በሩሲያ ላይ እንደሚጣልም በዋናነት ልምምድ ያደርጋሉ ነው የሚባለው። ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ትናንት ቀትር ላይ በተሰጠው መግለጫ አሜሪካ ለክፉ ቀን ስትል በቤልጅየምና በጀርመን ምድር ያሰፈረቻቸውን እጅግ ግዙፍ B-52 የጦር አውሮፕላኖች B-61 የሚባለውን አሲዳምና መርዘኛ ቦምብ አሸክማ በብሪታንያ በሰሜን ባህርና በቤልጅየም ሰማይ ላይ ታበራቸዋለች ነው የተባለው። ኔቶ ይህንን የተለየ ጦር ልምምድ ሲያደርግ ግን ምናልባትም ፑቲን በኒውክለር ጦር መሳሪያቸው ምላጭ ላይ ያስቀመጡትን ጣታቸውን ትንፋሻቸውን ሰብስበው ከሳቡት የዩክሬንም ይሁን የኔቶ ወዲያም የዓለም ነገር ከእጅ ያመለጠ እንቁላል የመሆኑ ነገር ለኔቶ መሪዎች ይጠፋቸዋል ተብሎ አይታሰብም። የሳተላይት ምስል መረጃዎች እንደሚያመላክቱትም የሩሲያው ፕሬዚደንት ቭላድሚር ፑቲን 11 TU-160 እጅግ ግዙፍ ቦምብ
ባዝናብ የጦር አውሮፕላኖቻቸውን ወደ ፊንላንድና ኖርዌይ ድንበር ማስጠጋታቸውና የኒውክለር ጥቃት ለመፈጸም መሰናዳታቸውን በተገቢ አመላክታል። በዚህ ወቅት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት NATO 4178 ሩሲያ ደግሞ 5977 የኒውክለር ጦር መሳሪያቸውን ለእጅ መጨበጫ እንኳ ቦታ የሌለውን ሰይፋቸውን አሰናድተው መፋጠጣቸው ይነገራል። ያ ባይደን ጨምሮ በበርካታ የዓለም ታላላቅ ሰዎች ስሙ እየተጠራ ይቁጣ ቀን በሚል የሚፈራው የአርማጌዶን ጦርነት ዛሬም የማይቀር በሚል ጭንቀቱ እየተበረበረ ነው። 8 ወራትን ባስቆጠረው የሩሲያና ዩክሬን ጦርነት በረሃብ ጠኔ የጸናባቸው ከአጽናፍ አጽናፍ ወጥቶ የተሰጣ ገበናቸው የዳጎሳ ሀብታቸው ተንጠፍጥፎ ከው ያለባቸው እነዚህ ሁሉ የምድሪቱ መንግስታት ሳቅ ተድላና ሰላም ርቋቸው በሌለ ምነታቸው እግዚኦ ሲሉ ማንጋጠጥ ቢጀምሩ የዓለም ተጨባጭ እውነታ ቁጣውና ጥፋቱ በዋናነት ምንጩ ራሱ የዓለም ነዋሪው የሰው ልጅ ነውና የሚግባባበት ቋንቋ የራቀው ይመስል ተለያይቶ ቆማል። እርቁ ከሰማይ ወይስ ከምድር ሌላ ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤዥያ ታይምስን፣ ኢየሩሳሌም ፖስትን፣ አሩት ሼቫን፣ ሞደርን ዲፕሎማሲ፣ ሚረርና ዋሽንግተን ፖስትን ተጠቅመናል።